የኮሮና ቫይረስ በሽታ ኮቪድ-19 በሳል ወይም በማስነጠስ ወቅት ካፍና ካፍንጫ በሚወጡ እርጥበት አዘል ብናኞች ከሰው ወደ ሰው የሚተላለፍ በሽታ በመሆኑ ከፍተኛ ጥንቃቄ ሊያደርጉ ይገባል። አብዛኛዎቹ የኮሮና ቫይረስ በሽታ ታማሚዎች ያለ ሕክምና እርዳታ መዳን የሚችሉ ናቸው። ስለዚህ በቤቱ የሚገኝን የኮሮና ቫይረስ በሽታ ታማሚ ወይም ምልክት ያሳየ ሰውን ለመርዳት የሚከተሉትን ጥንቃቄዎች አድርጉ። ታማሚው አንድ ክፍል ውስጥ ከሰው ተለይተው እንዲቆዩ ያድርጉ። ታማሚው ተለይተው አንድ ክፍል ውስጥ መሆን በማይችልበት ጊዜያት ያፍና ፍንጫ መሸፈኛ እንዲያደርጉና ቢያንስ የሁለት አዋቂ እርምጃ እንዲርቁ ያድርጉ። ታማሚውን ለመንከባከብ አንድ ሰው ብቻ ያድርጉ። ለታማሚው እንክብካቤ በሚያደርጉበት ሰዓት ሁልጊዜ ያፍና ፍንጫ መሸፈኛ እና የእጅ ጓንት በአግባቡ ማድረጉን ያረጋግጡ። ሁልጊዜ ተጠቀሙባቸው መሸፈኛዎች ክዳን ባለው ቆሻሻ ማስወገጃ ውስጥ ያስወግዱ። በምንም መልኩ ህመምተኛው ተጠቃሚባቸውን የአፍና ፍንጫ መሸፈኛ እና የእጅ ጓንቶች በእጁ አይንኩ። ታማሚውን ጨምሮ ሁሉንም የቤተሰብ አባላት እጃቸውን አዘውትረው እንዲታጠቡ ያድርጉ። ሕክምና እርዳታ ለማግኘት ካልሆነ በስተቀር ታማሚው ከቤት አይውጡ። በተደጋጋሚ የሚነኩ ቦታዎችን እንደ በር እጀታ፣ ጠረጴዛ፣ መጸዳጃ ቤቶችን፣ ስልኮች፣ የቲቪ ሪሞቶችና የመሳሰሉትን ቶሎ ቶሎ ያጽዱ። መገልገያ ቁሳቁሶችን በጋራ ይጠቀሙ። ሰዎች ታማሚውንም ሆነ ቤተሰቡን ለመጠየቅ እንዳይመጡ ያሳውቁ። ታማሚውም ሆነ ቤተሰቡ የተመጣጠነ ምግብ እንዲመገቡና በቂ ውሃ እንዲጠጡ ያድርጓቸው። በየጊዜው ታማሚውን የጤና ሁኔታ ይከታተሉ። በተጨማሪ ራስዎንና ቤተሰቡን የጤና ሁኔታ ይከታተሉ። እንደ ትኩሳት፣ ሳልና የመተንፈስ ችግር የኮሮና ቫይረስ ዋና ዋና ምልክቶች ነውን? እነዚህ ምልክቶች በራስዎ ወይም በቤተሰቡ ላይ ካስተዋሉ ምልክት ያሳየውን ሰው በመለየት በአፋጣኝ ወደ 8335 ወይም 952 በመደወል የሕክምና እርዳታ ያገኙ። ራስዎንና ወገኖን ከኮሮና ቫይረስ ይከላከሉ።